እዚህ ቪዲዮ ላይ የምናየው ስለ ኢፌክትስ ኦፍ ሂቲንግ ይሆናል ማለት ነው ያ ማለት ማሞቅ በአካላቶች ላይ ወይም ደግሞ በተለያዩ ንጥረ ነገሮች ላይ ሊያመጣው የሚችለው ተጽዕኖ ምንድን ነው የሚለውን እናያለን ማለት ነው ስለዚህ አንድ አካል በሚሞቅበት ጊዜ ምን ይሆናል ምን አይነት ለውጥ ሊፈጠር ይችላል የሚለውን የምናይበት ቪዲዮ ነው የሚሆነው ስለዚህ እዚህ ጋር ምን ይለናል ወን ዩ ሂት ቦዲ ይር በንስ ልስ ስንስ ን ም ስ ን ር ግላስ ብሬክስ እያለ ይቀጥላል ምንድነው የለን ያለው አንድን አካል ብታሞቁት ምን ምን ሊሆን ይችላል አንደኛ ሊቃጠል ይችላል አለም ለምሳሌ የሆነ ነገር እሳት ውስጥ ብትጨምሩት ምን ይሆናል ሊቃጠል ይችላል ሊቀልጥ ይችላል አካሉ ደግሞ ሊስፋፋ ወይም ደግሞ መጠኑ ሊጨምር ይችላል መጠነ ሙቀቱ ሊጨምር ይችላል ወይም ደግሞ ብዙ ጊዜ አሁን ለምሳሌ ብረት ነሳት ውስጥ በምትጥዱበት ጊዜ ወደ ምን እየተቀየረ ይሄዳል ወደ ቀይ እየተቀየረ ይላል ማለት ነው ግሎስ ኢንቱሬድ የሚለን ያንን ነው ስለዚህ ወደ ቀይነት እየተለወጠ ሊሄድ ይችላል መስታወት ከሆነ ደግሞ ለረጅም ጊዜ ካሞቃችሁ ሳሶስ ውስጥ ጣዳችሁት ምን ሊሆን ይችላል ማለት ነው ሊሰበር ይችላል ማለት ነው ስለዚህ አንድ አካል ሙቀት በሚያገኝበት ጊዜ አሁን ያየናቸውን ነገሮች ወይም ሁነቶች ሊፈጥር ይችላል ማለት ነው ስለዚህ እነዚህን አሁን በፊዚክስ በምን በምን አይነት ተርም ልንገልጻቸው እንችላለን ወይም ደግሞ በሳይንስ እንዴት አድርገን እነዚህን ነገሮች እናጠናቸዋለን አንድን ኦብጀክት በምናሞቅበት ጊዜ ወይም ወደ ሙቀት በምናስጠጋበት ጊዜ ሊመጣ የሚችለውን ለውጥ ምን ምን ነገር ብለን ልናጠናው እንችላለን የሚለውን የምናይበት ነው የሚሆነው ለምሳሌ አሁን እዚህ ጋር አንድ ብረት እንደዚህ እሳት ላይ ብትጥዱት ምን እንደሚሆን እንየው ልክ እንደምታዩት ነው መጠኑ እየጨመረ ነው ላይ እየሰፋ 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 ሄዳል ኦብጀክቱ በተጨማሪም ደግሞ ወደ ምን ተቀይሯል አሁን ኦብጀክት ወደ ቀይ ተቀይሯል ማለት ነው ወይም ፍም መስሏል እንደምንለው ማለት ነው ስለዚህ ወደ ፍም ወደሆነ ሆነ ተቀይሯል ማለት ነው ስለዚህ አንድን ኦብጀክት በምታሞቁበት ጊዜ የተለያየ አይነት ኢፌክት ወይም ደግሞ የተለያየ አይነት ለውጥ እንደሚፈጥር የሚያሳየን ነው የሚሆነው እንደ አጠቃላይ ምን ልንል እንችላለን ማለት ነው በሂት ኢፌክት ዙሪያ የሚመጡ ነገሮችን ካታጎራይዝ አድርገን ወይም ደግሞ በምድብ በምድብ በመክፈል ልናጠናቸው እንችላለን የመጀመሪያው የሚለን ምንድነው the effects of heating can be into the following ነው ስለዚህ የ ወይም ደግሞ የማሞቅ ተጽዕኖ በሶስት ደረጃ ልንከፍላቸው እንችላለን ይለናል የመጀመሪያው ምንድነው የሚለን temperature rise ነው ስለዚህ የመጠነ ሙቀት መጨመር ሊፈጥር ይችላል ኦብጀክቱ ከነበረው መጠነ ሙቀት እየጨመረ እንዲሄድ ያደርገዋል ማለት ነው ሁለተኛው ደግሞ ኤክስፓንሽን ነው የሚለን የማለት ኦብጀክቱ እየሰፋ እየሰፋ ሊሄድ ይችላል በምታሞቁበት ጊዜ የመጠን ጭማሬ እያሳየ ሊሄድ ስለሚችል ኦብጀክቱ ኤክስፓንድ አደረገ ወይም ደግሞ ኦብጀክቱ መስፋፋት ሁኔታ ላይ ነው የሚል ነገር ይፈጥራል ሌላኛው ደግሞ ቼንጅ ኦፍ ስቴት ነው አሁን ቼንጅ ኦፍ ስቴት ስንል ምንድነው የሁነት መቀየርም ሊፈጥር ይችላል ስለዚህ ከዚህም በፊት ልታውቋቸው ትችላላችሁ የተለያዩ ሰብስታንሶች በሶስት አይነት ሁነቶች ውስጥ ሊገኙ ይችላሉ ሶሊድ ሆኖ ሊገኙ ይችላሉ ሊኩዊድ ሊሆኑ ይችላሉ ወይም ደግሞ ጋዝ ሊሆኑ ይችላሉ ያ ማለት በጠጣር እና በጋዝ መልክ ሊገኙ ይችላሉ ስለዚህ በምናሞቅበት ጊዜ ለምሳሌ ሶሊድ የነበረው ነገር ወይም ጠጣር የነበረው ነገር ወደ ምን ሊቀየር ይችላል ማለት ነው ወደ ፈሳሽነት ሊቀየር ይችላል ፈሳሽ የነበረው ነገር ደግሞ ወደ ጋዝ ሊቀየር ይችላል ማለት ነው ስለዚህ የሁነት ለውጥ ማለት እሳት ውስጥ በምትጥዱበት ጊዜ ከነበረው ቅርጽ የሚቀይርበትን ሁኔታ የሚያሳየን ሊሆን ይችላል ማለት ነው ለምሳሌ በረዶን እሳት ውስጥ ብታረጉት ወይም ብታሞቁት ወደ ውሃ እየተቀየረ ይመጣል ጠጣር ነበረ መጀመሪያ ላይ ከዛ ወደ ምን ይቀየራል ማለት ነው ወደ ፈሳሽ ክፍል እየተቀየረ ይመጣል ማለት ነው ስለዚህ ሙቀት ወይም ኤፌክት ኦፍ ሂቲንግ እነዚህን ሶስቱ ነገሮች ምን ሊያደርግ ይችላል ማለት ነው ሊያሳየን ይችላል ማለት ነው አሁን እዚህ ጋር የምናየው ሙቀት በtemperature ራይዝ ምን ሊፈጥር ይችላል ወይም ደግሞ መጠነ ሙቀት ላይ ምን አይነት ኢፌክት ሊፈጥር ይችላል የሚለውን ነገር እንደ ኤክስፐርመንት እንሰራለን ማለት ነው ስለዚህ እዚ ጋ እንደምታዩት የቴምፕሬቸር መለኪያ ወይም ደግሞ የመጠነ ሙቀት መለኪያ መሳሪያ አለን እዚ ቴርሞሜትር እያልን የምንጠራው ማለት ነው ከላይ ስለዚህ ኦብጀክቱ ምን ያክል እስቴት ላይ ደግሞ ምን ያክል ቴምፕሬቸር እንዳለው የሚለካልን ሁኔታ ነው የሚኖረው እዚጋ ከዛ ይህንን እያሞቅ ነው በምንሄድበት ጊዜ ምን አይነት ኢፌክት ሊፈጥር ይችላል የሚለውን እናያለን ማለት ነው አሁን ይህንን ኦብጀክት ልክ እንደዚህ አድርጋችሁ ከስር እሳት በተጨምሩበት ምን እየሆነ ይዳም ማለት ነው አሁን በደንብ ተመልከቱ እዚህ ጋር ይህ እየጋለ እየጋለ ቀለሙ እየተቀየረ እየተቀየረ ይሄዳል እንደምታዩት እየጋለ ፕላስ አሁን ቴርሞሜትሩ ምይረግረን የተለያየ ቦታ ላይ ያለውን ቴምፕሬቸር ካያችሁታው መጀመሪያው ላይ ከፍተኛ ነው ቴምፕሬቸር ያሳየ ነው ከዚህ ጋር ሶስተኛው አራተኛው ጋር ገና እስካሁን ሙቀቱ እዚህ ጋር ደረሰ ማለት ነው አሁን ልክ ደረሰ ሙቀቱ ሰው እዚህ ጋር ደረሰ እንደሚታወቀው ደግሞ ሙቀቱ ወይም ሂት ምንድነው አንድ ፎርም ኦፍ ኤነርጂ ነው ከሞቃታማ አካል ወደ ቀዝቃዛ አካል የሚተላለፍ የኤነርጂ አይነት ስለሆነ ልክ እንደም ነው ሙቀቱ እየተላለፈ እየተላለፈ ማጥቶ ልክ ወደ መጨረሻ አካባቢ ይሄን ያክል ቴምፕሬቸር አለው ማለት ነው አሁን እዚጋ ጋር ካያችሁት ምንድነው ማለት ነው የመጀመሪያው አካባቢ ላይ እሳቱ ወይም ደግሞ ይሄ ሻማውን ብረቱ ላይ ያገኘው አካባቢ ከፍተኛ የሆነ ቴምፕሬቸር ፈጥሯል እዚህ ጋር ወደ 107 ዲግሪ ሴንቲግሬድ ያሳየናል ከዛ ወደ መሃል ላይ ሲመጣ ደግሞ ወደ 120 አካባቢ ያለን ከዛ 70 ያለ ይከተራ ወደ መጨረሻው አካባቢ ያለው ወደ አካባቢ ነው ያለው So, ይሄ ምንድነው የሚነግረን ማለት ነው? አንድን ኦብጀክት በምታሞቁበት ጊዜ ምን ይፈጥራል ማለት ነው? የቴምፕሬቸር ለውጥ ይፈጥራል ወይም ደግሞ መጠነ ሙቀቱ ምን እየሆነ ይሄዳል ማለት ነው? እየጨመረ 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 ይሄዳል ማለት ነው። ስለዚህ ይሄንን ነው የሚነግረን። አሁን እዚህ ጋር በደንብ ማየት ያለብን ነገር ምንድነው? ማሞቃችን እንዴት ነው ቴምፕሬቸሩን እንዲጨምር ያደረገው አሁን ኢፌክቱን አይታችኋል እናንተ ቤታችሁ መሆናችሁ ልትሞክሩ ትችላላችሁ አንድን ብረት እሳት ውስጥ በምትጨምሩበት ጊዜ እየሞቀ እንደሚሄድ ምንም ጥያቄ የለው ግን ይሄ እንዴት ሊሆን ቻለ ልክ ሙቀቱ እየጨመረ ሲመጣ እንዴት ነው ቴምፕሬቸሩ ሊጨምርበት የሚችለው ምክንያት የሚለውን እና ማለት ነው አሁን እዚህ ጋር ምንድነው የሚለን አሴቲንግ ኢንክሪዝስ ዘ ኪኔቲክ ኤነርጂ ኦፍ ዘ ፓርቲክል ይላል አሁን በደንብ ማየት ያለብን ነገር እዚ ጋር ሙቀቱን እየሰጣችሁ ስትሄዱ የኦብጀክቱ ፓርቲክል ውስጥ ኦብጀክት የተሰሩባቸው ፓርቲክሎች አሁን እንደዚህ አይነት ፓርቲክሎች ሊሆኑ ይችላሉ የፓርቲክሎቹ ስትራክቸር የእነሱ እንቅስቃሴ በጣም እየጨመረ ይሄዳል ምክንያቱም እንደዚህ አይነት ነገር በሚሞቅበት ጊዜ እንቅስቃሴያቸው በከፍተኛ ሁኔታ እየጨመረ ስለሚመጣ የነዚህ የኬኔቲክ ኢነርጂ መጨመራቸው ደግሞ በራሳቸው ምን ያደርጋ ማለት ነው ፓርቲክሎች ደግሞ ምን ያደርጋ ማለት ነው ዲስ ኮዝስ አን ስለዚህ የነዚህ የፓርቲክሎች እንቅስቃሴ መጨመሩ በራሱ ምን እየፈጠረ ይሄዳል አንዱ ፓርቲክል ከሌላው ፓርቲክል ጋር እየተጋጩ ይሄዳሉ ማለት ነው ስለዚህ በግጭት ወይም በፍትያ ጊዜ ደግሞ ምን ይፈጠራል ሙቀት ይፈጠራናል ለምሳሌ እጃችሁ እናንተ በፍጥነት ብታፋትጉት ሙቀት ይሰማችኋል አይደለም ልክ እንደዛው እነዚህ ፓርቲክሎች በከፍተኛ ሁኔታ በተንቀሳቀሱ ቁጥር ግጭታቸው ይሁን በመፋታጋቸው ምክንያት በመካከላቸው የሚኖረው ሙቀት ምን እያለ ማለት ነው ቴምፕሬቸራቸው ወይም መጠነ ሙቀታቸው እየጨመረ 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 እንዲሄድ ያደረጋቸዋል ማለት ነው አያችሁት ስለዚህ የሂት መጨመር ነው ቴምፕሬቸር እንዲጨምር ያደረግ ነው ምክንያቱም ሂትና ቴምፕሬቸር የሚለያዩ ነገሮች ናቸው የሚሆኑት ሂት ኢነርጂ ነው የነበረው ቴምፕሬቸር ግን ምንድነው የአንድን ኦብጀክት ምን ያክል እንደሞቀና እንደቀዘቀዘ ሊነግረን የሚችል አንድ የፊዚክስ ተርም መሆኑን እናውቃለን ማለት ነው ስለዚህ እነዚህ ፓርቲክሎች በመጨመራቸው የፍጥነታቸው በመጨመሩ ምክንያት ቴምፕሬቸሩ እንዲጨምር ያደርገዋል ማለት ነው ስለዚህ የሙቀቱ ኢፌክት ምንድ ነው የፓርቲክሎቹ ፍጥነት መጨመር የፓርቲክሎቹ ፍጥነት መጨመራቸው ደግሞ በሌላ ምክንያት ምን ይፈጥራል ማለት ነው በመካከላቸው ደግሞ እዛ ሰብስሳንስ ውስጥ ያለው ሙቀት እንዲጨምር ያደርጉታል ማለት ነው እንደሚታወቀው ለምሳሌ የጋለ ንብረት ከእሳት ውስጥ አውጥታችሁ መሬት ላይ ብታስቀምጡት ምን እየሆነ ይሄዳል እየቀዘቀዘ እየቀዘቀዘ ይሄዳል አይደለ እየቀዘቀዘ የሚሄድበት ምክንያት ምንድን ነው አሁን እስኪ ይህንን እናደርግ አሁን እሳቱን ብናነሳለት ምን ይሆናል ልክ እንደምታዩት ነው ሻማውን አጠፋ ነው ከዛ ልክ ሻማው ሲጠፋ እዚጋ የሚኖሩን ኢፌክት ተመልከቱ ታያችኋላ ቴምፕሬቸሮች በደንብ እያቸው ቴምፕሬቸሩ እያንዳንዱ ቦታ ላይ በቴርሞሜትሩ አማካኝነት ያለው እየቀነሰ ነው እዚጋ እየቀነሰ ነው የሚሄደው ከዛ መጨረሻ ላይ ብረቱም እየቀዘቀዘ እየቀዘቀዘ ይመጣና ይሄ ወደ ቀይነት ተቀይሮ የነበረው ፓርት በሙሉ ምን ሆነ ማለት ነው ተመልሶ ወደ ነበረበት ሆነ ተመለሰ ማለት ነው ስለዚህ ይሄ እንዴት ሊሆን ይችላል ሙቀቱን ስናነሳለት ለምንድነው እንደ ቴምፕሬቸሩ ሊቀንስ የቻለው የሚለውንም ካየ ነው ምንድነው የሚሆነው ማለት ነው ምክንያቱም ሙቀቱን በምናነሳበት ጊዜ የፓርቲክሎቹ እንቅስቃሴ ምን የሆነ ይመጣል ብለናል እየተረጋጉ ይሄዳሉ አያችሁ ለክ ጊዜ ነበረ በጣም የሚቀበጣበት ከፍተኛ ሁኔታ የሚፈጥኑት ማለት ነው ያ ፍጥነታቸው ደግሞ ግጭት ስለሚፈጥር ያ ግጭታቸው ወይም ደግሞ ያ ደግሞ ሙቀት እየጨመረ እንዲሄድ ያደረግ ነበር አሁን ልክ ሙቀቱን እያነሳችሁላቸው ስትሄዱ ሂቱ እየተነሳላቸው ሲሄድ ምን ያደረጋሉ ማለት ነው እነሱ ስፒዳቸው እየቀነሰ ይመጣል ያ ቀነሰ ማለት ደግሞ ኬኔቲክ ኤነርጂቸው ወይም የእንቅስቃሴ ጉልበታቸው እየቀነሰ እየቀነሰ ይመጣ ማለት ነው ስለዚህ እንቅስቃሴያቸው እየቀነሰ መጣ ማለት በሌላ መንገድ ምን ሆነ ማለት ነው በመካከላቸው የሚፈጠረው ፍትጋ እየቀነሰ ስለሚመጣ ያ ደግሞ ምን እንዲፈጠር ያደርገዋል ማለት ነው ሙቀቱ እየቀነሰ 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 እንዲመጣ ያደርገዋል ማለት ነው ስለዚህ ትልቁ እዚህ በደንብ መረዳት ያለብን ነገር ሙቀት በሚጨምርበት ጊዜ ቴምፕሬቸር ወይም ደግሞ ሂት በሚጨምርበት ጊዜ ቴምፕሬቸር ይጨምራል ወይም ሙቀት በሚጨምርበት ጊዜ የአንድ ኦብጀክት መጠነ ሙቀቱ እየጨመረ ይሄዳል የሚለውን ነገር በደንብ እንድትረዱትና የነዚህ ሜካኒዝም ደግሞ ሊሆን የሚችለው ሙቀቱን በሰጣችሁት ቁጥር የፓርቲክሎቹ እንቅስቃሴ በራሱ ምን እንደሚፈጥር ነው ቴምፕሬቸሩን እንዲጨምርና እንዲቀንስ የማድረግ አቅም እንዳለው ያየንበት ቪዲዮ ነው የሚሆነው ማለት ነው ስለዚህ ዛሬ በደንብ ያየነው ዋናውን የመጀመሪያውን የሂት ኢፌክት በቴምፕሬቸር ራይዝ ላይ ምን አይነት ኢፌክት አለው የሚለውን ያየንበት ነው የሚሆነው ማለት ነው ስለዚህ እናንተም ሌሎች ተጨማሪ ቪዲዮዎችን እያያችሁ ለሂት ኢፌክት በኦብጀክቶች ጋር ምን አይነት ተጽዕኖ ያመጣል የሚለውን እንድታዳብሩ ከወዲሁ እናሳስባለን ሰላም ቆዩ